የሰንደቅ ዓላማ ቀንን ስናከብር ኢትዮጵያ በምትወከልባቸው የዓለም ሀገራት ላይ በዲፕሎማሲው መስክ ብሔራዊ ጥቅሟን በዘላቂነት የማስከበር ምርህን ይበልጥ በማጠናከር ነው ሲሉ የውጭ ጉዳይ ሚኒስትር ጽፈት ቤት ኃላፊ አምባሳደር እሸቴ ጥላሁን ገለጹ አስራስድስተኛው የሰንደቅ ዓላማ ቀን የሰንደቅ ዓላማችን ከፍታ ለህብረ ብሔራዊ አንድነታችንና ሉዓላዊነታችን ዋስትና ነው በሚል መሪ ሀሳብ በመላው ኢትዮጵያ እየተከበረ ይገኛል የውጭ ጉዳይ ሚኒስቴር ከፍተኛ አመራሮች አምባሳደሮችና የተቋ ሰራተኞችም በአሉን በጋራ አክብረዋል። የውጭ ጉዳይ ሚኒስትር ጽፈት ቤት ኃላፊ አምባሳደር እሸቴ ጥላሁን በዚህ ወቅት የውጭ ጉዳይ ሚኒስቴር ኢትዮጵያ በምትወከልባቸው የሁለትዮሽ ና የባለብዙ ወገን የዲፕሎማሲና ና አለም አቀፍ መድረኮች ሰንደቅ አላማዋ ከፍ ብሎ እንዲታይ ና እሴቶቿ እንዲተዋወቁ እየሰራ ይገኛል ብለዋል በዚህም የሰንደቅ አላማ ቀን ሲከበር ስለ ሰንደቅ አላማ ምንነት ክብርና ትርጓሜ በተገቢው መንገድ ለመረዳት እንዲሁም ለሉአላዊነት ለነጻነትና ክብር የተደረገው እየተጠናቀቀውንና እየተደረገ ያለውን ተጋድሎ እውቅና ለመስጠት ነው ብለዋል በመሆኑም ይህ ቀን ሲከበር ኢትዮጵያን በመወከል አለም ሀገራት ተሰማርተው ያሉ ዲፕሎማቶች ብሔራዊ ጥቅምን በዘላቂነት የማስከበር መርህ ይበልጥ ለማጠናከር የምንተጋበት ወሳኝ ወቅት ነው ብለዋል ቀደም ታባቶች በክብር ያሻገሯትን ሰንደቅ አላማ የጸናች ሉዓላዊት ሀገር ሆና እንድትቀጥል የሁሉም ዜጎች ኃላፊነት ነው ሲሉም አክለዋል የሰንደቅ አላማ ቀን በየአመቱ የጥቅምት ወር በገባ የመጀመሪያው ሰኞ ቀን ይከበራል